ጉዳዮች በሕግ እንዴት እንደሚታዩ ማብራሪያ ይሰጥበታል አድማጮችም በየዕለቱ በሚነሳ ርዕሰ ጉዳይ ላይ ያላቸውን የሕግ ጥያቄዎች በቀጥታ የስልክ መስመር በመግባት ባለሙያውን የሚጠይቁበት ነው የሕግ ነገር የህግ ነገር ጤና ይስጥልን የተወደዳችሁ አድማጮቻችን በተለያዩ የህግ ጉዳዮች ላይ ትኩረት የሚያደርገው ሳምንታዊ የህግ ነገር ፕሮግራማችን ተጀመረ በዛሬው ዝግጅታችን ለረጅም ጊዜ ተለያይቶ መኖር ጋብቻው አለነው ወይስ ፈርሷን ነው የሚያስብለው በንብረት ላይስ ምን ውጤት አለው በሚለው ላይ እናተኩራለን በጋብቻ ውስጥ የሚጠበቁ ግዴታዎች ምንድን ናቸው ግን ላይ ግንኙነት ላይ የሚኖረው ውጤት እናነሳለን የጋብቻውን ለምን ያስፈልጋል እንዲሁም ዋናው ጉዳያችን ለረጅም ጊዜ ተለያይቶ መኖር ጋብቻው አለነው ወይስ ፈርሷል ነው የሚያስብለው ነው የሚለው እናነሳለን እነዚህና ሌሎች ጉዳያችን እያነሳን ቆይታ እናደርጋለን እንግዳይን ማስታወቅ አለብኝ አቶ ፊሊጶስ አይን ናቸው የህግ አማካሪና ጠበቃ እንግዳችን ስቱዲያችን ስለተገኙልኝ በጣም ነው ማመሰግነው አደ ውይቱን እመራለሁ አንድ ጉዳይም አዘጋጅተናል አሁን ወደ ጉዳዩ እናልፋለን አቶ አበበና ወይዘሮ ማርታ ጋብቻቸውን በ 198 ዓ ም መስርተው አብረው ለአስር ዓመታት ቆዩ በእነዚህ ጊዜያት ሁለት ልጆችንም አፍርተዋል ከአስር ዓመታት የጋብቻ ቆይታ በኋላ ግን በተለያዩ ምክንያቶች ባለመስማማታቸው ተለያይተው መኖር ጀመሩ ልጆቹም ከእናታቸው ከወይዘሮ ማርታ ጋር እንዲሆኑ ተደረገ ወይዘሮ ማርታ ከአቶ አበበ ከተለያዩ በኋላ በተለያዩ የንግድ ሥራ ውስጥ ተሰማርተው ልዩ ልዩ ተንቀሳቃሽና የማይንቀሳቀሱ ንብረቶችን አፍርተዋል መኪና ቤት ሌሎችም አቶ አበበ ከወይዘሮ ማርታ ከተለያዩ ከ ሁለት ዓመታት በኋላ የወይዘሮ ማርታን ስኬት ሲያዩ የንብረት ይገባኛል ጥያቄ ማቅረብ ፈለጉ እናም ለወይዘሮ ማርታ ጥያቄውን አቀረቡ ያው እንደምታውቂው ጋብቻችን በፍርድ ቤት አልፈረስም። ጋብቻችንን እናፍርስና ንብረታችንን እንከፋፈል የሚል ጥያቄ አቀረቡ ወይዘሮ ማርታም እኛ ከተለያየን ዐሥራ ሁለት ዓመታት ተቈጠሩ ከዚህ ያህል ጊዜ በኋላ ይህን ጥያቄ ማቅረብ ተገቢነት የለው ሁለታችንም የየራሳችንን ሕይወት ጀምረናል እኔ እናንተ አልፎ አልፎ ከሰላምታ በስተቀርና ልጆቻችንን አንዳንዴ ከመጠየቅ ውጪ ምንም ግንኙነት የለንም ይህ ምንፍቺ ምናምን ነው ከተፋታን እኮ ቆየን ግዴታ ፍርድ ቤት መሄድ አይጠበቅብንም ከሌላ ሰው ጋር ጋ ብቻ ባን እኔ ብቻዬን ተመችቶኝ እየኖርኩ ነው አንተም ከኔ 12 ዓመታት ተለይተ የኖርከው ተመችቶ መስሎኝ ይህን ያክል ጊዜ የለፋውበትን ንብረት እንዲት ትጠይቀኛለህ የሚል ምላሽ ሰጡ አቶ አበበ ደግሞ የተለያየነው በጊዜው በተፈጠረ አለመግባባት እንጂ ፍቺ አልፈጸምንም ጋብቻችን እንዳለን የማስበው አሁን ግን ፍች ይፈልጋለሁ የንብረት ክፍፍልም እንደዚሁን እንዲደረግ እፈልጋለሁ ስለዚህ ፍርድ ቤት እንገናኝ ብለው ክሳቸውን ለፍርድ ቤት አቀረቡ ለረጅም ጊዜ ተለያይቶ መኖር ጋብቻው አለነው ወይስ ፈርሷል ነው የሚያስብለው አድማጮቻችን ተመልሰን ከጉዳዩ እንግዲህ በኋላ ተገናኝተናል እርሰ ጉዳዩን ለማስታወስ ለረጅም ጊዜ ተለያይቶ መኖር ጋብቻዋለ ነው ወይስ ፈርሷን የሚያስብለው በንብረት ላይ ስምን ውጤት አለው በሚለው ላይ ነው የምናወራው አድማጭ መስመር ላይ ያለ ሰላም ነው መቤት ሰላም ነው ቤተሳችሁሳ ናምዳ ደህናነኝ ደህናነኝ እሺ እንግዲህ ሀያአንዱቻለሁ በጣም ደስ ብሎኛል ፕሮግራሙ ራሱ ይመቸኛል ቤት ሲጀመር ማለት ነው እኔ በመጀመራ ደረጃ ጋብቻው በፍርድ ቤት ካልትጠናቀቀ አልፈረሰም የንብረት ጉዳይ ሆነ ያው እንግዲህ እንደሚታወቅ ንብረቱ አልተመዘገበም ያው የጋራ ንብረት ነው ለቤታቸውን ቢሰሩ ሚሴድ ማለት ነው ሲጀመር ያው አብሮ ነው ያሉት አብሮ ነው ይሄ አክልን መቆየቱ ራሱ ራሱ ጥያቄ ነው በመጀመሪያ ደረጃ በፍርድ ቤት ሂዶ መፋታት አለባቸው አስራ ሁለት አመት ማለት ቀላል አይደለም እንግዲህ ያው ረጅም ጊዜ ነው በእርግጥ ግን ይሁን እንጂ ግን በፍርድ ቤት ሰዎች ጋብቻቸው አልፈረሰም ስለዚህ ያኛ አባት መብት አላቸው ነው ስለዚህ ተለያይተው ቢኖሩም ጋብቻው እንዳለ ነው የሚቆጠረው ነው መትው አሁን ጉዳዩ ላይ ሲቀርብ ከሰላምታ በስተቀር እና ልጆቹን አንዳንዴ ከመጠየቅ ውጭ ምንም ግንኙነት እንደሌላቸው ነው እዚህ ጉዳይ ላይ የተጠቀሰው እና በዚህ ሁኔታም የጋራ ነው የሚያስብለው ንብረታቸውም እንዳ ጋብቻውም እንዳለ ነው የሚቆጠረው ነው ሀሳብሽ መሳሪያ እንደዛ መሆኑም አለበት ነው ብሎ ለመመሰለች አንደኛ እንደዚህ ሰዎች አብሮ ነውረው አሉ እንግዲህ አልፈረሰም ተራርቆ ነው አሉ ልጆችን እየተጠያየቁ ነው መፍረስ ነበረበት መራራቁም እንዳለ ሆኖ ማለት ነው በፍርድ ቤት ካልተለያዩ አሁን አንድ አጋጣሚ ሆኖ እኚህ ሴት ወይ ከሌላ ሰው ጋር ጋብቻ ቢመሰሩት እኮ ጋብቻ ላይ ጋብቻ ነው አንድ ጋብቻ ሳይፈርድ ሌላ ጋብቻ ይመሰረት ይጀመር የራሱ ራሱ ራሱን የቻለ ችግር አለው ስለዚህ ማለት ነው በመጀመሪያ ደረጃ ይሄን ክል ረዥም አመት መቆየትም የለባቸው ነበረ በፍርድ ቤት መጨረስ ነበረባቸው ሆኖም ደግሞ ካልጨርሱት ደግሞ እንግዲህ ይህ ሰው ጥያቄያቸው አግባብ ያለው ነው የምለው ኔ እንግዲህ እሳቸው ብሌላቸው ካልተው ንብረቱን እንኳን ሴትዮ ለብቻቸው ነው እንግዲህ ንብረቱን ያፈሩት ያን ነገር እሳቸው አውቆ ካልተው በስተቀር የመጠየቅ መብታቸው እንግዲህ ያለ ነው የምለው በግሌ ለምሳሌ ማለት ነው እሺ መቤት በጣም እናመሰግናለን እንግዲህ ህጉ ምን ይላል የሚለውን መጨረሻ ላይ ደግሞ የህግ ባለሙያ ማብራሪያ የሚሰጡበት ይሆናል አድማጽ መስመር ላይ ያለ ሎ ሰይድ ያሊን ከለጋቦ ወረዲያ ሰይድ ሰላም ነው በጣም ሰላም ነኛ ዴናነሽ አለን አለን ይመስገን እሺ ያው ፕሮግራሙን እየተከታተልኩት ነው ምናልባት እንግዲህ የህግ ባለሙያው ከህግ አግባብ የሚሉትን የምሰማው ሁኖ በእኔ ሀሳብ ጋብቻዋ እስካልፈረሰ ድረስ በፍርድ ቤት እስካልፈረሰ ድረስ ፈሩት ንብረት ጋራ ነው ጋብቻውን ፈረሰ ማለት አይቻልም የሚል ግምት አ ስለዚህ አሁን ተለያይተው ለአስራ ሁለት አመት ተለያይተው ነው እየኖረ ያሉት አንዳንዴ ከሰላምታ ውጪ እና አልፎ አልፎ ደግሞ ልጆቹን እየመጡ ከመጠየቃቸው ውጪ ምንም ግንኙነት የላቸውም እንግዲህ ግንኙነት አይኖራቸው እንጂ ያው ጋብ ማነው ይ በአካባቢያችን ኒሳ የምንለው ነገር አለ ጋብቻው በፍርድ ቤት እስካልፈረሰ ድረስ እንግዲህ የተለያዩ ማለት እኮ ጋብቻው በፍርድ ቤት የሚሆን በባህላዊ መንገድ ይፈርሶ ከዛ በኋላ ቢለያዩ ነበር አሁን ጋብቻው እንዳለነው ነው ነው የሚል ነው ግምት ነ ያለኝ አሁን ከ ስለዚህ ጋብቻው እንዳለ ነው በፍርድ ቤት መፍረስ አለበት ከዛ በኋላ ንብረታቸውስ አሁን እሳቸው ከተለያዩ በኋላ ሴትዮዋ የተለያዩ ንብረቶችን አፍርተዋል ንብረቱ ስ እንዴት ነው ያለበት ንብረታቸው ያው ወንድየውም ያሰራሉ ብዬ ገምታለሁኝ እሳቸው ለብቻቸው እየኖሩ ነው ያሉት ለብቻቸውም ቢሆን ነው ምልሽ ሚሊዮኔ ነው ምነግድሽ በኋላ የህጉ ባለሙያው በህግ አግባብ ያለውን ልክ ያለው ነው ምነግድሽ እሺ እናመሰግናለን ሰይድ በጣም እናመሰግናለን ይከታተሉ ወይታችንን ለረጅም ጊዜ የተለያየቶ በኖር ጋብቻው አለ ነው ወይስ ፈርሷል ነው የሚያስብለው በንብረት ላይስ ምን ውጤት ሊኖረው ይችላል አሁን እንደቀረበው አይነት ማለት ነው ለአስራ ሁለት ዓመታት እንግዲህ ተለያይተው ኖረዋል አልፎ አልፎ ከመጠያየቅ ውጭ ግንኙነት የላቸውም ሁለት ልጆች አሏቸው ልጆቻቸውን አልፎ አልፎ ይጠይቃሉ ከዛ ውጭ ግንኙነት የላቸውም ሚስትያዋ በንብረት በኩል በርካታ ንብረቶችን አፍርተዋል መኪና ቤት እና ሌሎችንም ያፈሩት ነገር አለ እንግዲህ ባልየው ይህን ንብረት ሲያዩ ጋብቻችን በፍርድ ቤት ስላልፈረሰ ፍቻችንን እንፈጽምና ንብረታችን እንከፋፈል የሚል ጥያቄ አቅርበዋል እንግዲህ ወይዘሮ ማርታ ደግሞ አይ ከአንተ ከተለዩ በኋላ ነው ይህን ንብረት ያፈራሁት ይህን ያህል የለፋበትን እንዴት እንካፈል ትለኛለህ የሚል ጥያቄ አንስተዋል ምንድን ነው ሊሆን የሚችለው ህጉምን ምን ይላል በዚህ ጉዳይ ላይ አድማጭ መስመር ያለን አሎ አስፋው ጸጌ ነኝ ከአርሲ ጎሎድሻ እሺ አስፋው እና እንግዲህ አስራ ሁለት አመት በጣም ከባድ ነው እንግዲህ በኑሮ ላይ እያሉ ማለት ነው እና ስለዚህ አሁን ከዚህ አስራ ሁለት አመት በኋላ ተለያይተው እንደገና ይገባኛል ማለቱ ያው በፍርድ ቤት ህጋቸው ሰባ ጋብቻቸው ስላልፈረሰ ያው ምንም ማድረግ አይቻልም ያው ከንብረቱ እንደሚካፈል ነው እንግዲህ እንደሚመስለኝ ስለዚህ ለረጅም ጊዜ ተለያይቶ ቢኖሩም ጋብቻው በፍርድ ቤት እስካልፈረሰ ድረስ የጋራ ነው ንብረቱም ሊባል የሚገባው ነው የእርሱ አስተያየት አዎ እንደዛ ነው እኔ ያ ነው በቃ እንደ አይነት ውሳኔዎች ግን እንደ በእርሶ አስተያየት ፍትሀይ ነው ብለ ያስባሉ አዎ እንግዲህ አሁን ወይ በአገር ሽማግሌ ካልተካፈሉ ወይ በፍርድ ቤት ጉዳዩ ካልተፈታላቸው ይገባኛል ካለ ያው ንብረታቸው የጋራ ነው ማለት ነው እሺ እናመሰግናለን አድማጫችን ህጉምን ይላል የሚለውን ኋላ ላይ ምላሽ የሚያገኝ ይሆናል ሌላ አድማጭ ካለ አንድ እንቀበል ና ከዛ የተወሰነ ውይይት አድርገን ተመልሰን አድማጮችን እናስተናግዳለን ሎ አዲ ደናነሻኝ አለን አለን ይመስገን ቢልንድንግ ማሞኔን ከአጋሮ ቢልንድንግ ሰላም ነው ወየ ደናነሽ አዲ ሰላም ነው አለን አለን ይመስገን እሺ አንቺንም እንግዳሽንም በጣም ነው የምናመሰገ የኢትዮጵያ ሬዲዮ የተለያዩ ነገሮችን እያነሳችሁ ለህዝቡ ግንዛቤ የሚፈጥሩበት መንገድ በጣም ሊመሰገንና ሊበረታታኝ የሚገባ ጉዳይ ነው በጣም ነው የማመሰግነው እኔ ምንድን ነው አሁን ትልቁ ነገር እዛ ላይ እንደሰማ ነው የሴትዮዋን ስኬት ሲያይ ነው ይለው የሴትየዋን ስኬት ይህ ትልቅ ነገር ነው ማንም የትም ተኝቶ ማለት ነው አሁን የሴትየዋ ፍርድ ቤት አለመሄድ በራሷ ችግርም በተለያዩ ነገር የግንዛቤ መቅረት ሊሆን ይችላል አስራ ሁለት አመት ሙሉ ተለያይተው አል ይተያዩ ቋር እንደም ከሰላምታ በስተቀር ማለት ነው እሷ ያን አስራ ሁለት አመት ሙሉ አፈርድ ቤ በልታ ያፈራችው ንብረት መጥቶ በፍርድ ቤት እኔ ሰማኒ አለውረዘልኝም በሚል ምክንያት ሄዶ የሚካፈልበት ምክንያት እኔ ፈታዊ ነው ብዬ በፍጹም አልገምትም እንደው ግፍ ነው ምለው እኔ ግፍ ስለ ው ነገርኩ ሽኮ ስኬቷን በያይ ኖሮ የሰውዬ እሷ ጋር የፍቺ ጉዳይ አያቀርበም ነበረ እንደ ማንም እንደሱ ብትሆም ማለት ነው ቀኝቶ ከድሞ ውስጡ የእሷን ስኬትና ጥሩ ደረጃ መድረስን አይቶ ሰማንያ ለወረደን ብሎ ሄዶ የሚካፈልበት ምክንያት እኔ በእውነት እኔ እኔ በእኔ ፍትሐዊ አይደለም ነው እኔ ያው ቅድም አንድ አድማጭን ብለዋል በአለሙያ የሚሉትን ነገር እኔም በጉጉት ይጠብቃለሁ ግን እንደ እኔ ግፍ ነው ጥሩ አይደለም ምም ደግመዋለው የሴትያን ስኬት ሳይሆን የመጣው እንጂ ባይሳካላት ኑሯ ትንሽ የወረደ ቢሆን ኖሮ ቅረት ብሎ ማያያጥም ነበረ ስለዚህ በፍጹም እኔ ይካፈላል የሚል ግምት የለኝም መሆንን የለበትን ብዬ ማኑን ነ ልክ አደለም ብዬ ገምታለሁ ባለሙያ የሚሉትን ጠብቃለሁ አድዬ ለተሰጠኝ ደል አመሰግነ በጣም እናመሰግናለን ብንልኝ ሌሎች አድማጮችም እንደዚህ አይነት ሀሳብ ሊሆን ይችላል የዚህ ተቃራኒ ሊሆን ይችላል ያላችሁን ሀሳብ ቀደም ሲል ልክ ስገልጹልን እንደነበረው መካፈል ይችላሉ ወይስ ደግሞ መካፈል አይችሉም ፍትሀይስ ነው ወይ እንደዚህ ማድረግ በሚለው ላይ ሀሳባችሁን ስጡን ህጉ ግን ምን ይላል የሚለውን ደግሞ የህግ ባለሙያው መጨረሻ ላይ ማብራሪያ የሚሰጡበት ይሆናል አቶ ፊልጶስ እንግዲህ የተወሰኑ አድማጮችን አስተያየት ሰምተናል ተመልሰን ደግሞ የሌሎችን እንሰማለን ፋታ እንውሰድ ቀደም ሲል እንግዲህ ሰምተውታል ጉዳዩ ለረጅም ጊዜ የተለያዩተ መኖር ጋብቻዋለ ነው ወይስ ፈርሷን ነው የሚያስብለው በንብረት ላይስ ምን ውጤት አለ የሚል ነው ወደዛ ግን በቀጥታ ከመግባታችን በፊት አድማጮችን ማስተያየት እንዲሰጡበት ፈልጌ ነው እንዶ ጋብቻ በህጉ ያለው ትርጓሚ ምንድን ነው ጋብቻ ለመፈጸም ስ ምንድን ነው መሟላት ያለባቸው ሁኔታዎች የሚለውን እስኪ እንደምንደደረና ሰው አመሰግናለሁ ጋብቻ እንግዲህ በእኛ ሀገር ብቻ ሳይሆን ያው በሌሎችም ሀገሮች አንድ የቤተሰብ ተቋም የሚቋቋምበት ነው በእኛ በህገ መንግስታችን አንቀ ስላ ስራትም በፌደራሉ ህገ መንግስት እነዚሁም በክልሎች መጋተ ያለ እውቅና ያገኘ ነው እንደዚሁም በ1952 ዓ ም በወጣው የፍትሀ ቤደግም የቤተሰብ ህግ ራሱ የቻለ ነው ከዛ በፊትም እግዲህ በሃይማኖትም በባህልም በህግም ጋብቻ ልዩ ልዩ ውጤት አለው አፈጻጸሙም እንደዛው ነው እንግዲህ ጋብቻ ማለት በእኛ ህግ መሰረት አንድ ወንድና አንድ ሴት ለአካለ መጠን ያደረሱ በፈቃዳቸው ሁኔታዎች አሉ እድሜያቸው 18 የደረሰ በልዩ ሁኔታ ካልሆኑ ስተቀረ ተቀረ እና በፈቃዳቸው ዝምድና በተወሰነ ደረጃ የቅርብ ዝምድና የሌላቸው ዝርዝር ሁኔታዎች አሉ ገብቻ ለመመስረት የሚያስፈልጉ ነገሮች ስለዚህ ጋብቻ በአንዱንድና በአንድ ሴት መካከል የሚፈጸም ነው እና ጋብቻ እንግዲህ ሲፈጸም ሁለት አይነት ውጤት አለው አንዱ የግላዊ ግንኙነትን ላይ በተመለከተ ውጤት አለው ሁለተኛው ደግሞ ንብረትን በተመለከተ ውጤት አለው ንብረትን በኋላ እናየዋለን የቀረበ ጉዳይ ስላለ አድማጮች በዛ ላይ አስተያየት እንዲሰጡ ብዬ ነው ግላዊ ላይ ግን ማውራት እንችላለን ግላዊ ግንኙነት እንግዲህ ሁለቱ ውጤቶች አብረው እንግዲህ አብረው ነው መሄድ ያለባቸው የለባቸውም መለየት ቢኖርስ የሚለውን የእኛ የቤተሰብ ህጋችን በተወሰነ መልኩ ይሸፍነዋል እንግዲህ ጋብቻ አንድ ወንድና አንድ ሴት ከመሰረቱ ግላይ ግንኙነታቸው አንደኛ አብሮ የመኖር ግላይ አብሮ የመኖር ኮሃብቴሽን ወይም አብሮ መኖር ይባላል አብሮ የመኖር ግዴታ አለባቸው በልዩ ሁኔታ ተስማምተው በስራ በስራ ምክንያት አንዱ ውጭ አንዱ እዚህ ወይም ክፍል ሀገር ወይም አዲስ አበባ በከተማ በተለያየ ምክንያት በፈቃድ በስምምነት ካልሆነ ስተቀረ አብሮ መኖር ግዴታ ነው አብሮ ማስተዳደር እኩል የቤተሰብ አስተዳዳሪ የሆነው እኩል አብሮ ማስተዳደርም ግዴታ ነው እንደዚሁም ደግሞ የመደበኛ የግብረ ግንኙነት የሚባለውን እሱን መፈጸም ግዴታ ነው መተማመን መከባበር መረዳዳት እነዚህ ግዴታ መሆናቸው ዝርዝር በህጉ እውቅና ተሰጥቷቸዋል ልጆችም አፍርቶ ልጆችም በጋራ ማሳደግ ንብረትን ማስተዳደር እንግዲህ አብሮ መኖር አንዱ ትልቅ ግዴታ ነው ጋብቻ ነው በሃይማኖትም እናትና አባቱን ይተዋል ሰው እናትና አባቱን ይተዋል ከሚስቱ የከባሉ አንድ ላይ አንድ ይሆናል አንድ ላይ ይሆናል የሚባለው ትምህርት ሲሰጥ በዛ መልኩ ነው እና ስለዚህ እነዚህ የግል ግንኙነቶች ናቸው መልካም ደይናው የሚነሳው ከጋብቻ ጋር ተያይዞ ውል ነው የጋብቻ ውል የጋብቻ ውል ሲባል ምን ማለት ነው ልምድ የሚያስፈልገው መቼ ነውስ የሚፈጸመው ይሄ ነገር የሚለው ነገር እስኪ ትንሽን በልና አድማጮች እንቀበላለን የጋብቻ ውል እንግዲህ ብዙ መረዳት ይጎላል በህብረተሰቡ ዘንድ በአንቀጻር የቤተሰብ ላይ በፌዴራል የቤተሰብ ላይ እንደተመለከተው የጋብቻ ውል ማለት ተጋቢዎች ጋብቻ ትልቅ ተቋም ማቋቋም ነው አንድ ሰው አንድ የንግድ ድርጅት ሲያቋቋም በአስርሽም ሊሆን ይችላል አምስት ሽም የንግድ ተቋም ሲያቋቁም ደንብ ባለው በመስጫ ጽሁፍ አለው እንደ ሁለትም እንኳን እና ሶስትም ቢሆኑ አባላቱ ማለት ነው ስለዚህ ጋብቻም እንደ ከአንድ ንግድ ድርጅት በላይ ከአንድ የመንግስት መስሪያ ቤት በላይ ማለት እንችላለን አንድ ትልቅ ተቋም ነው ስለዚህ የመንግስት ተቋምም ሲቋቋም በህግ ነው ዝርዝር ደንብ ባለው የግል ተቋምም ስለዚህ ጋብቻ ሲመሰረት ነው ዝም ብሎ ሰርጉን ብቻ ሳይሆን የጋብቻውን ማድረግ ጋብቻው ምንድነው የሚያስከትለው በግል ግንኙነታቸው ላይ አብሮ በመኖር ምናልባት ቅድም እንዳልነው አንዱ ውጭ ቢሆን አንዱ ተለያይቶ የሚኖሩ ቢሆን ንብረታቸውን በተመለከተ በተለይ ከጋብቻ በፊት ያለውን ንብረታቸውን በተመለከተ ከጋብቻ በኋላ ያለው በህጉ ግምት ጋር ይሆናል እና ስለዚህ ንብረትን በተመለከተ ዝርዝር ስምምነት የሚያደርጉበት ነው የጋብቻውን መደረግ ያለበት ጊዜ አለ በሁለት ጊዜ ነው እጅግ ቢዘገይ በጋብቻው ቀን ነው የሚደረገው ወይም ደግሞ ከጋብቻው በፊት እጅግ ቢዘገኝ ደግሞ በጋብቻው ቀን ነው የሚደረገው ከጋብቻ በኋላ ከተደረገ ጋብቻው አይባልም በተጋቢዎች መካከል የተደረገ ውል ነው የሚባለው ፍርድ ቤት መጽደቅ ይኖርበታል የጋብቻውን ግን ፍርድ ቤት መጽደቅ የማያስፈልገውም ነገር ግን በክብር መዝገብ ሹም ከተቻለ እዛ ቢቀመጥ አራት ሽማግሌዎች ምስክሮች ሁለት ከሚስት ሁለት ከባል መፈረም አለባቸው የጋብቻውል ህጋዊ እንዲሆን ስለዚህ የጋብቻውል የግል ግንኙነትንና በተለይም ደግሞ የንብረት ግንኙነትን ስርዓት የሚያስይዙበት ስምምነት የሚያደርጉበት ነው መልካም አድማጭ መስመር ላይ ሎ ሎ ተናስ ይመስገን በመሰረቱ አንደኛ ከተለያዩ በኋላ ልጆቹ ወደ ሴትዮዋጋ ናቸው ተባለ ለነኝ ልጆቹ ሴትዮዋ እንድት ልጆቹን ማን ያለያያቸው ማን ነው ልጆቹ ወደ እሷ እንዲሆኑ የወሰነ ማን ነው መጠየቅ ያለባት ልጆቹ ላሳደጉ እሷ መጠየቅ አለባት ልጆቹን ላሳደገችበትም ሂሳብ እሷ መጠየቅ አለባት አንድ ሁለተኛ በግል ጥርሷ አስራ ሁለት አመት ሁለት አመት አይደለም አስራ ሁለት አመት ላፈራቸው ንብረት ያኛው ህግ አለ ውል አለ ማን ውል ይኑርም አይኑርም እዚህ ላይም ግልጽ አልተደረገልንም ግን ጋብቻው ፈረሰ አልፈረሰም የሚባለው ውልም ሲኖር ነው ውሉም ቢኖር ግን በራሱ ጊዜ አፍርሶታ ለአስራ ሁለት አመት ቀላል አመት አይደለም አስራ ሁለት አመት ያፈራችውን ንብረት ደግሞ ሴትቷ ሊካፈላትም ሊጠይቃትም አይገባም ያን እርቅነት ወደ ቤት እንኳን ለመመለስ ቢፈልጉ በፈቃደኝነት ይዛው ትግባ እንጂ ንብረት ነው ተቋርጧል ግንኙነታችን ብላ ብሎ ሊጠይቃትም አይገባም ብትፈልግ እንኳን ቢስማሙ ማነው ሊጠይቃት ይርጋ አያግደውም እንዲ ይርጋ ስብ የለም ሄለው ይሰማ ለሽ ይህ ተቀበል ነው ጥያቄማስይርጋ ሳያግደውም ውስጥ ስለዚህ በጥቅሉ እኔ እንደሁም የመጀመሪያው ሰው ነበርኩኝ አላገኘኋችሁም እንጂ የምሰጠው አስተሳሰብ ይኸው ነበረ እና ሊጠይቃት ሊጠይቅ አይገባው ፍርድ ቤትም እኔ ከአስራ ሁለት ለአመት እንዴእንዲዚም ኮግ ንዛቤ ያለ የግድ ህጉ ማደለ እንዲ የማፍረሻ የግድ የዳኞችም ግንዛቤ ሊኖር ስለሚገባ ውድቅ ያደርጉታል የሚል እምነት አለ በጣም ነው የምናመሰግነው እሺ አድማጫችን እሺ የተለያዩ ሀሳቦች እንግዲህ እየመጡ ናቸው ጭራሽ ልጆቹን ላሳደገችበትም እሷ መጠየቅ አለባት የሚል ነው አዲስ ሀሳብ ያመጡት አድማጫችን እንኳን አይደለም እሱ ሊጠይቃት እሷናት ጭራሽ ላሳደገችበትም መጠየቅ አለባት የሚል አስተያየት አምተዋል ሌላ አድማጭ መስመር ላይ ባልከው ባላለሁ ከደራ እሺ እኔ እኔ አስተያየት እኔ ምን በጣም ደካማ ነው ማለት ይችላሉሁ ሰውየው እቺ ሴት በሴት ጉልበቷ ላይ ዚሄና ንብረት ተጠጥራ ልጆችን ይዛ ያሳደገችው ንብረት ዛሬ በአስራ ሁለት አመት እሷን በፈለጉ እኔ እውነት ማለት ነው እንደ ሰው ሳስብ ማለት ነው በጣም ሀጢአተኛ ነው ማለት እችላለሁ መጠየቅ የለበትም ነው አዎ መጠየቅ የለበትም ሲሆን እንዳሁም እሷ ልጆቿን ሁለት ልጆች አስራ ሁለት አመት ያሳደገችበትን መጠየቅ ይገባታል እንጂ ሀብቱ መጠየቅ አያስፈልግም የሰማኒያ ጉዳይ እሱ ሌላ ጉዳይ ነው የጋብቻ ጉዳይ ነው ግን የሀብት ጉዳይ መጠየቁ እውነቴን ነው ንሳ መግባት ያስፈልገዋል ቀርሻ ለ አመሰግናል እሺ እና አመሰግናለን አድማጫችን እንግዲህ የተለያዩ አስተያየቶችን እያስተናገድን ነው አድማጭ መስመር ላይ ያለን አሎ ጤና ስትደ ጤና ስጥልኝ ለመስጠት ነበር እሺ ከት ነው የሚደቡልን ከአዲስ አበባ ሃይማኖት ሰየስ እኔ የምለው መካፈል የለበትም ነው ምክንያቱም ይሄን ሁሉ አመት እሱ ምንም ሲሰራ አልነበረም። ምክንያቱም ቢሰራ ኑሮ የእሷ ስኬት አያጓጋውም ነበረ አንደኛ ሁለተኛ ደግሞ ያለው ሲጀምን ንብረታችን ብሎ ነው የመጣው ምንም ሳይሰራ ንብረታችን አባባሉ ራሱ ራሱ የጋር አረገው። ስለዚህ ምንም ባልሰራበት ሁኔታ የሰውየ ጥቅም ፈላጊ ብቻ ነው እንጂ ፍቅርና መተባበር እንዲፈልግ ኖሮ ቀድሞ ልጆቹን ጥሎ እሷንም ጥሎ ጊዜውን ሲያባክን በተለያየ ነገር አይቆይም ነበር እና በጭራሽ ሊሰጠው አይገባም ባይ ስለዚህ እሱ ምንድነ የሚለው አሁን እንትኑ ጋብቻችን በፍርድ ቤት አልፈረሰም በፍርድ ቤት ስላልፈረሰ አሁን ይፍረስና ንብረታችንን እንከፋፈል ነው የሚለው በፍርድ ቤት መፍረሱ አለመፍረሱ እዚጋ ተጽዕኖ ይፈጥራል ብለሽ ታስበያለሽ አይ አይፈጥርም ምክንያቱም ፍርድ ቤት ራሱ የሚያያቸው ኦፕሽኖች አሉ ለምሳሌ የህግ ባለሙያው እንደገለጹት ግንኙነት አልነበራቸውም ምንም አይነት የግብረ ስጋ ግንኙነት ለዚህ ያህል ጊዜ የሚታዩ የተለያዩ ነገሮች አሉ አልኖረም አልረዳም ልጆቹን በምንም ነገር ሲያግዛት አልነበረም ስለዚህ ሰብአዊ ነገሮችን ያያል ህግ እኮ ቢሆንም ህግም ሰብአዊ ነገሮችን በጎን ያያል ስለዚህ ይጣራል ያለው ነገር ስለዚህ የሚያገኝ አይመስለኝም አይሰጠውም አይገባውም በአይነኝ በአጠቃላይ እሺ እናመሰግናለን ሃይማኖት እንግዲህ የህግ ባለሙያው ህጉ ምን ይላል እስከ ሰበር የተለያዩ ጉዳዮች ተመሳሳይ ጉዳዮች የደረሱአሉ ምን ውሳኔ አግኝተዋል የሚለውን ስለሚያነሱ ምላሽ የሚያገኝ ይሆናል ሌላ አድማጭ መስመር ላይ ሄል ያለሁ ጤና እኔ አስተያየት የምሰጠው ይህ ሰውዬ አስራ አስር አመት አስራ ሁለት አመት እንግዲህ ልጅ ታሳደቅ ወይታለች ሴትዮ ምንም ግንኙነትም አልነበራትም ምንም የረዳት ነገር የለም ፕሮግራሙ ላይ እንደሰማሁት ማለት ነው ስለዚህ እንዳሁም እንደ ሀሳብ ልጆችን ያሳደገችበት ራሱ የቀለት ለምሳሌ የውጪ ሊጠይቃት ይገባል ነው እንደ ኔ አስተያየት እሷ እንኳን እሷ ሰራቸውን ሊቀበልና እና ስለዚህ የኔ አስተያየት ይሄ ነው ስለዚህ ቀደም ሲል ለአድማጫችን እንዳነሳው ተመሳሳይ ጥያቄ ላንሳሉት በፍርድ ቤት ፍቺ መፈጸም አለበት ይባላል እና እሱ ተጽዕኖ አይፈጥርም እዚህ ላይ አሁን እዚህ ቦታ ላይ በጣም ሰፊ ልዩነት ነው ያለው አሁን አስር አመት ያህል ተለያይቶ መኖር ማለት በጣም ከባድ ነው ስለዚህ አስር አመት ሙሉ ደግሞ ልጅ ስታሳድግ ቆይታ ዛሬ ደግሞ ልጅ እያሳደገች ነው ይህን ንብረት ያፈራችው ይሄ ሁላ ሲሆን ደግሞ ምንም የረዳፍ ነገር የለም የሰውዬ ስለዚህ ምንም ሊጠይቃት አይገባም ነው እንደሚያስተያየት እሺ እሺ አድማጫችን በጣም እናመሰግናለን ይህግ ነገር ፕሮግራማችን እያደመጣችሁ ትገኛላችሁ ጣቢያው አንጋፋው ጣቢያ የኢትዮጵያ ሬዲዮ ነው አንድ አድማጭ ብቻ እንቀበል ና ከዛ ወደ ህጉ ወደ ማብራሪያው እንሄዳለን ሀሎ አቤት ጤና አምላኩ ይባላለሁ ከያዩ እሺ አሁን ከሀሳቡ በጣም እኔም በደንብ አዳምጫዋለው መስመሩ እየተያዘብኝ ነው እንጂ ከመጀመሪያው ጀምሮ ማለት ነው በጣም እኔ ይሄንን እንደ ሀሳብ ሰውየው ዝቅ ያለ አስተሳሰብ ነው ያለው ነው ምለው አስራ ሁለት አመት ያህል ተለያይተው ኑሮ ህጉ ከዚህ ላይ በጥልቅ ሁኔታ ይሄንን እንዲያውም ጭራሽ ሀሳብ የሚሰጥበት መንገድ አይደለም እንዴት ሊያገኝ ይችላል ነው እንደ ሀሳብ አስራ ሁለት አመት ቀላል አይደለም አስራ ሁለት አመት እኮ ቢያንስ ፈጠን ፈጠን የወለድ ሰው አራት ልጆች ያሳድጋል ማለት ይቻላል ላይንን ብቻዋን ለፍት ደክማ ወይም ሌላ ትዳርም ባትመሰርትም በራሷ አቅም ልጆቿን ይዛ ያፈራ ንብረት ሊያገኝ ሊካፈል አይችልም ነው እንዲ ሀሳብ አመሰግናለሁ በጣም እናመሰግናለን እሺ አድማጫችን እሺ ስልኩ በጣም ቢዚ ነው በርካታ አድማጮች እየደወሉ ነው ግን ሰአታችን ስለሄደ አድማጮችን ዚጋ እንግዲህ ከዚህ ሰዓት ጀምሮ አንቀበል ማለት ነው ህጉ ግን ምን ይላል በሚለው የህግ ባለሙያው ማብራሪያ እንግዲህ የሚሰጡበት ይሆናል አቶ ፊሊጶስ እንግዲህ ጉዳዩን ሰምተውታል በጋብቻ አስራ ዓመታት ቆይተዋል ከተለያዩ ከ ሁለት ዓመት በኋላ ደግሞ ባልየው ንብረት ፍችን ፈጽምና ንብረት እንካፈል የሚል ጥያቄ አቅርበዋል ሴትየዋም እንዴት ከዚህ ሁሉ ጊዜ በኋላ ምንም ማስተዋጽኦ ሳይኖረ እንዴት ይጠቀኛ ንብረት የሚል ጥያቄ አንስተዋል ህጉ ምን ይላል እንደ ተመሳሳይ ጉዳዮች እስከሰበር የደረሱ ምንድን ነው የተሰጠባቸው ውሳኔዎች የሚለውን እስኪ እንየው በጣም ጥሩ አመሰግናለሁ እንግዲህ ያው የእኛ በሀገራችን ዘመናዊ ህግ ከጀመረ ወደ ስልሳ ዓመት ነው እግዲህ ስልሳ ምናምን ዓመት ነው ብዙዎች ህግ ጋትም ሲወጡ ከውጭ እየተቀዱ ነው የሚወጡት የሀገራችንን እውነታዎች ፍሬ ነገሮችን ያካትቱ አይደሉም እና በዚህ በዚህ ምክንያት ህጉ ክፍተት ይኖራል በዚህም ጉዳይ አሁን በተነሳው ጉዳይ የቤተሰብ ህጋችን ከፍተኛ ክፍተት አለው ያ ወደኋላ እንጠቁማለን እና እንግዲህ የቤተሰብ ህግ ለጋብቻ የህግ ጥበቃ የሚያደርገው አንደኛ ለተቋሙ የህግ ጥበቃ ያደርጋል በዋናነት ግን ለተጋቢዎች በሶስት ሁኔታ የሚያደርገውን ጥበቃ በሶስት ሁኔታ በህጉ ይገለጻሉ ተካቶ ይገኛል ይህም በጋብቻ አፈጻጸም ጊዜ ጋብቻ ለመፈጸም የሚሟሉ ሁኔታዎችን በጋብቻ በምን ስርዓት ይፈጸማል ቅድም በገለጽ ነው መልኩ ሁለተኛ በጋብቻ ዘመን ነው የህግ ጥበቃ ያደርጋል በጋብቻ ዘመን የመረዳዳት ንብረትን ማስተዳደር ልጆችን በተመለከተ የእርስ በእርስ መተማመንን በተመለከተ በጋብቻ ዘመን የህግ ጥበቃ ያደርጋል ሶስተኛ በፍቺ ዘመን በፍቺ ጊዜ የህግ ጥበቃ ያደርጋል እኩል በምን መልኩ መሆን አለበት በሚለው መስራት ማለት ነው እና ይሄ አሁን ለውይይት የቀረበው ጋብቻ እንግዲህ የግል ግንኙነት አብሮ መኖር ግዴታ ነው ነገር ግን ቢለያዩስ ስ ተለያይተው ለዘመናት ቢኖሩስ ውጤቱ ምንድን ነው የሚለውን ህጉ ምን ይላል የኛ ህግ ምንም አይልም በህግ ትርጉም ነው እንጂ ደግሜ ይናገራለሁ የእኛ ህግ ምንም አይልም ነገር ግን የውጭ የአሜሪካ ህግ የካናዳ ሌሎቹ ሴፓሬሽን ይሉታል ወይም መለየት ይሉታል ውጤት አለው በተለያዩበት ዘመን በየግል ባለም ሚስት ከታረቁ ይታረቁ እንደውም ለአንድ ዓመት ያህል ከፍች በፊት መለየት ተገቢ ነው በህጋቸው እውቅና ያለው ነው ስለዚህ በተለያዩበት ዘመን አብረው በማይኖሩበት ሁኔታ የተለየ ስምነት ከሌላቸው በስተቀረ የሚያፈሩት ንብረት የሚያገኙት ገቢ የግላቸው ሆኖ የሚቀጥለው የእኛስ ህጋችን ባልና ሚስት አብረው ይኖራሉ ፍቺ ልክ እስከ ፍች ድረስ አብረው ይኖራሉ ነው የሚገምተው ቢለያዩስ አብረ መኖር ግዴታ አስቀምጦ ቢለያዩስ ውጤቱ ምን ይሆናል የሚለውን የሚለው ነገር የለም ይህን በተመለከተ እንግዲህ የቤተሰብ ህጉም ከመውጣቱ በፊትም በሰባዎችም ውስጥ አምስት ዳኞች ተለይተው ውሳኔ የሰጡበታለ በጣም ድንቅ ዳኛ ቀኛ እንዳለው መንገሻ የሚባሉ ነበሩ እና ከሰበር ውሳኔ ላይ የተለዩበት ሁኔታን በእውነታው የፈረሰ ጋብቻን ደግሞ እንዴት ነው ጋብቻው አለ ብለን ውጤት የምንሰጠው ብለው በዝርዝር ተለይተው ውሳኔ የሰጡበት ሁኔታ ነበር አብላጫው ግን ቅድም አስተየት ሰጪዎችም እንደሚሉት ጋብቻው ብቻው እስካለ ድረስ ንብረት የጋራ ነው ብለው ሲወስኑ እሳቸው ግን በእውነታ ጋብቻ በእውነታ የመፍረስ ሁኔታ የሚል ነበር ይህን በተመለከተ እንግዲህ እስከ 1997 በተለያዩ ውሳኔዎች ይሰጥ ነበር በ1997 የሰበር ውሳኔ የሚሰጣቸው ሰበር የሚሰጣቸው ውሳኔዎች አስገዳጅ ይሆናሉ የሚል በዋጭ ቁጥር አራት ወጣ ሰኔ ላይ እና ይሄ ከወጣ በኋላ ለመጀመሪያ ጊዜ የሰበር ሰሚ በ1999 ዓ ምት በሁለት ጉዳዮች በእውነታ የተለያዩ ጋብቻው በእውነታ ከፈረሰ የተወሰኑ ዓመታት ጊዜውን በትክክል አላስቀመጠም አምስትም አስርም ጉዳዮች ላይ የታየበት ሁኔታ አለ በእውነታ በትክክሉ እንግዲህ መለየት ማለት መረዳዳትም መተሳሰብም ሙሉ ሀሳባቸው ሌላው ቀርቶ አንዱ ወይ ባል ሌላ ሊያገባ ይችላል ወይ ሚስት ጋብቻ ሳያፈርሱ ሌላ ልታገባት ስላለች ያው በወንጀል የመጠየቁ በጋብቻ ላይ ጋብቻ እንዳለ ስለዚህ ሰበር ሰሚው ምና አንደኛው ጉዳይ ባል ከሞተ በኋላ አንድ በህይወት እያለ ሚስት አለች ከሞተ በኋላ ጡረታ አይገባኛል ብላ ሌላ ሚስት መጣች ስለዚህ ሁለት ሚስቶች ማለት በሌላው ጉዳይም ደግሞ እነዚሁ በህይወት እያሉ ፍች የጠየቁበት ሁኔታ አለ ና ስለዚህ ሰበር ውሳኔ ሰጠ በእውነታ ጋብቻ ከፈረሰ አንደኛ የንብረት ክፍፍልም በአስር ዓመት መጠየቅ አለበት በአስር ዓመት ማናቸውም እንደ ውል ጉዳይ የፍታ ርግ ቁጥር 1677ን በመጥቀስ በአስር ዓመት መጠየቅ አለበት ሰበር ሰሚ ውሳኔ ቅጽ 19 ላይ ወጥቷል በሌላ መልኩ ደግሞ በተለያዩበት ዘመን የተፈራው ንብረት የግል ይሆናል ያፈራው ሰው የግል ይሆናል በሚል ውሳኔ ሰጠ ነገር ግን ሰበር በጥንቃቄ ነው በተለያዩበት ዘመን መረዳዳት ካለ አንዱ ለስራ ውጭ ሀገር ለምን አስር ዓመትም አስራ አምስት አመትም አይሆንም በስራ እየተገናኙ በስልክም በገንዘብም በመረዳዳት በመተሳሰብ ለልጆች ተብሎ ለምሳሌ አረብ ሀገር ወይም አውሮፓ ሄዶ እንደዛ ከሆነ ያን ማስረዳት ከቻለ አንደኛው ሰው ተለያይተዋል ንብረትም የጋር አይሆንም አይባልም ነገር ግን በሙሉ መለየት እንደ ፍችማ በእውነታ በፍርድ ቤት ይሁንታ አላገኘም እንጂ ፎርማሊቲ አልተረጋገጠለትም እንጂ በእውነታ የተፋታ ሰው ጋብቻዋን ልማት አይቻልም ንብረትን በተፋቱበት ዘመን ያለውን ንብረት መካፈል አይችሉም ማንኛው ለብቻው ያፈራውን በሚል ውሳኔ ሰጥቶ እንግዲህ ከ1999 ዓ ም እስከ 211 ዓ ም ድረስ በዚህ መልኩ እየተሰራ ነበር ነገር ግን በእንዲህ አይነት ውሳኔዎች ላይ የለም ጋብቻ ቤት ብቻ ነው የሚፈርሰው በሚል እስከ ህገ መንግስት አጣሪና ፌደርሽ ምክር ቤት ባለ ባለጉዳዮች ነበሩ በእርግጥ የቤተሰብ ህጉ ይላል ጋብቻ መኖር አለመኖሩን እንዲሁም የጋብቻ መፍረስን ጉዳይ ና ጋብቻ ሳይፈጸም እንደ ባልና ሚስት አሉ የሉ ኖረዋል አልኖሩም የሚለውን መወሰን የሚችለው ፍርድ ቤት ብቻ ነው ይላል ፍቺ የሚወሰነው በፍርድ ቤት ብቻ ነው ጥያቄው አከራካሪው ጭብጥ ግን በፍርድ ቤቱ ፍቺ ሳያስወስኑ ተስማምተው የተለያዩ ሰዎች እንዴት ይታያል ነው የተለያዩ ሰዎች ስለዚህ ፌዴሬሽን ምክር ቤት ምን ብሎ ውሳኔ ሰጠ መስከረም 292012 ዓ ምት ባደረገው ስብሰባ በተወሰኑ ጉዳዮች ላይ የፌዴሬሽን ምክር ቤት ህገ መንግሥት አጣሪ ጉባኤ ባቀረብለት መሰረት የጋብቻ የሚፈርሰው በፍርድ ቤት ፍቺ ብቻ ነው እንጂ በመለየት ሊፈርስ አይገባም ስለዚህ የስር ፍርድ ቤቶች የወሰኑት ውሳኔ ሰበርም ድረስ የተያዘው አቋም ትክክል አይደለም ህገ መንግስታዊ ስህተት መንግስታዊ ትርጉም ስተት አለበት በሚል ጋብቻ የሚፈርሰው በፍርድ ቤት ብቻ ነው ብሎ ውሳኔ ሰጠ ነገር ግን አካዳ አካዳ ጉዳይ አሁንም ምልባት የሚያስፈልገው ወይም የህግ መሻሻል ጉዳይ የሚያስፈልገው ታዲያ ጋብቻ የሚፈርሰው በፍርድ ቤት ብቻ ነው ተብሎ ፍቺ ለፍርድ ቤት ቀርቦ ውሳኔ ሲሰጥ በማል አስ ዓመት አስራ ሁለት ዓመት የተለያዩ ሰዎች ፍቺው አሁን በመወሰኑ ትዳሩ በውነታው ነበረ ወይ ጋብቻው ነበረ ወይ ወይስ ህጋዊ ለማድረግ ነው ፍቹ የሚያስፈልገው ጋብቻው ካልነበረ በእውነታው አስራ ሁለት ዓመት ተለያይቶ በነበረበት ዘመን ለየግላቸው አሁን ሴት ወይዘሮ ማርታ ለግሏ ያፈራችውን ንብረት ይካፈል ማለቱ አንደኛ ፍትሃዊነት አለው ወይ ሁለተኛ እንግዲህ አንዳንዴ ፍትህ ከእውነት ጋር ሊገናኝ እውነተኛ እውነተኛ ነገር ነው ወይ እውነትን ነው ወይ ልካፈል ማለቱ የጋራ ሀብቱ ነው ወይ በእውነትስ ትክክል ነው ምንም ሳይደክም አብረው ሳያፈሩ በእርግጥ አብረ ቢኖሩ ሴቷም የቤት የቤት ሆና ወይም ወንዱ ስራ ሳይኖረው የጋራ ገቢ ነው የአንደኛው ገቢ የጋራ ገቢ ነው በአንደኛው ገቢ የተገኘ ሀብት የጋራ ነው ችግር የለ ነገር ግን ጋብቻው በእውነታው ሳይኖር በፍቻ አልፈረሰም በእውነታው ሳይኖር ግን በእውነታ ፈርሶ በሪያሊቲው ሳይኖር በሌለበት ዘመን የተፈራ ንብረት የጋራ ሊሆን ይገባለ ወይ እንግዲህ ፌዴሬሽ ምክር ቤት ከሰጠ በኋላ ውሳኔ ከፍርድ ቤቶች አሁን ምን እንዴት እየወሰኑ ድረስ ፍርድ ቤቶች ፌዴሬሽን ምክር ቤት ውሳኔን እየጠቀሱ የተለየ ትርጉም ሳይሰጡ እስከ ሰበት ድረስ የተለየ ትርጉም አያስፈልገው ፌዴሬሽን ምክር ቤት ጋብቻዋለ እስካለ ድረስ ስለዚህ በትዳር እንደኖሩ ነው የሚቆጠረው በትዳር ባይኖሩም በእውነት ው ቢል እንደኖሩ ይቆጠራል ሀያም ዓመት አስራአምስትም ዓመት የተለያየ ሀገርም ቢኖሩ አንደኛው ብቻውን ያፈራው ትዳሩ እስካለድረስ የጋራ ነው ሀብት እያሉ ውሳኔ እየሰጡ ነው ከፊል አስተያየት ሰጫዎች እንዳሉት ነገር ግን ከእኔ ሙያዊ አስተያየት አንጻር በዚህ ጉዳይ ላይ ሳይፋቱ ፍች በሚል በሚዛን መጽሄት ላይ በሚዛን ሎ የህግ መጽት ላይ በሁለት ሺህ ዓመት ነው ያሳተምኩት አንድ የምርምር ጽሁፍ እና እንግዲህ ከውጭ ሀገር ልምዶች ህጎች ስናይ በእውነታው የተለያየ ሰው አብሮ በጋራ አስተዋጽኦ ያላደረገ ሰው ቢያንስ በሀሳብ በሞራል የግድ አብረው ያፍሮ አይደለም ነገር ግን አብረው በሞራል በሀሳብ እንግዲህ በጋብቻ ውስጥ ያሉ ብዙ ግንኙነቶች አሉ ቅድም የጠቀስ ናቸው ስለዚህ በዛ መልኩ አብሮ የሌለ ጋብቻ ጋብቻው አልፈረሰም በሚል ይካፈሉ ማለቱ ከሎጂክም አንጻር ከፍትዊነትም አንጻር ከእውነታነትም አንጻር ህጉም በትርጉም ስንሄድ ህጉም አይደግፈውም ምክንያቱም ህጉ ከህጉ አንጻር አብሮ መኖር ግዴታ ነው አብሮ የመኖር ግዴታውን ያልተወጣ ሰው ግዴታውን ያፈረሰ ሰው እንዴት ነው መብት ባን በኩል የንብረት አብሮ የመኖር ውጤት የሆነውን ንብረት ልካፈል ማለት ጋብቻ አንድ ቅድም ጋብቻ የተለየ ነው ራሱን የቻለ የጋብቻ ጉዳይ ሌላ ነው የንብረት ጉዳይ ሌላ ነው ብለዋል የጋብቻ ጉዳይ በፍቺ ነው የሚደመደሙ ንብረት ጉዳይ ግን ከፍቺ በኋላ በሚቀርብ በማስረጃ መሰረት ነው የሚወሰነው ነገር ግን ህጋችን ክፍተት አለው ይህን የህጋችን ክፍተት ፍርድ ቤቶች በተለይ ሰበር ሰሚችሎት ችሎት እንዲህ ሊተረጉመ ይገባል በአግባቡ አስተዋጽኦን ባገናዘበ መልኩ በተለይ አብሮ አስተዋጽኦ ሲባል የግድ ሁለቱ ማፍራት አለበት ማለት አለን በጋ ብቻ አብሮ የመኖርን የመከባበርን የመተሳሰብን የመረዳዳትን መስተጋበራዊ ግንኙነት ባለው መልኩ ሊተረጎም ይገባል የግል ግንኙነትና የንብረትን በተመለከተ ግንኙነት ተለያይተው መታየት የለባቸውም አብረው ነው መታየት ያለባቸው ነው በህግ ማርቀቅ ሂደት የነበሩ ባለሙያዎችም የጻፏቸውን ጽሁፎችም ስናይ አስተያየትም ሲሰጡ ንጋብች ከተለያዩማ እስከተለያዩበት ጊዜ ድረስ ያለ ንብረት ይካፈሉ ፍቹ በፍዴት ይወሳል ስለዚህ አሁን እኔም ከሙያ አስተያየት አንጻር በፍርድ በፍርድት ይወሰድ ፍች ሌላ ጉዳይ ነው ነገር ግን ጋብቻው እስከ መቼ ነበር በተግባር የነበረው በተግባር በእውነታ የነበረውን ብለን አይተን ጋብቻውን በትከስ ከተለያዩበት ዘመን ድረስ ነው የንብረት ውጤት ሊኖሩ ይገባው የሚገባው ለያይተን ፍቼው ይኖር ችግር የለም ነገር ግን የንብረት ውጤቱን ፍች እስከሌል ድረስ ሀ ዓመት 3 ዓመት አይናቸው በጨዋት ቅድም አስተያየት ሰጠቻችን ሰጮቻችን እንዳሉ እንዳሉት ሁሉ አይናቸው በጨዋት በ ሀያ ቆይቶ ሀያ ማመት ብቆይም ነገር ግን ጋብቻው ስላልፈረሰ አካፍልኝ ንብረት ወይም አካፍለኝ የሚሉ አሉ እና ይሄ የሴት መብት ጉዳይ አይደለም የወንድ መብት ጉዳይ አይደለም የህጋዊነት ጉዳይ ነው የፍትዊነት ጉዳይ ነው ስለዚህ እኔ ያለኝ አስተያየት አብረ እስከኖር ድረስ ያለውን ንብረት በጋብቻው ልን ታሳቢ አድርጎ ነው ሊካፈሉ የሚገባው ነገር ግን ፍርድ ቤቶች በአሁኑ ሰዓት በከፍተኛ ግራ መጋባት ላይ ናቸው በእውነቱ ፌዴሬሽን ምክር ቤት የሰጠውን ውሳኔ በማክበር እስከ ሰበር ድረስ በቃ ጋብቻው አለ ሰበር ፌዴሬሽን ምክር ቤት ንብረት የሚካፈሉ እያሉ እየወሰኑ ነው ነገር ግን ሊሰመረበት የሚገባው ጉዳይ ፌዴሬሽን ምክር ቤት ወይም ህገ መንግስት ፈጣሪ ጉባኤ ውጤቱን በተመለከተ ከመቼ ይጀምራል የሚለውን ውሳኔ አልሰጠም እና ከፍተኛ ማህበራዊ ቀውስ በእውነቱ እያስከተለ ነው ስለዚህ የህግ መሻሻልም ለሴፓሬሽን ለመለየት ውጤት ምን ይኑረው ለሚለው የህግ መሻሻልም ያስፈልገዋል እስከዛ ደስ የፌዴሬሽን ምክር ቤት ወይም ህገ ጉባኤ የህግ ትርጉም ሊሰጥበት ይገባል ሰበር ሰሚ ሰበር ሰሚ የሰጠው ትርጉም 1 12 ዓመት በኋላ ነው የተለወጠው ከ12 ዓመት በኋላ በኢርጋ የሚታገዳል ያለውን ከ2012 ዓ ም መስከረም 29 ፌዴሬሽን ምክር ቤት በትክክሉ የፌዴሬሽን ምክር ቤት እንደ ህጉን በትክክል በተግባር ለመዋል መፍትሄ የሰጠ ነው ለማለት አይቻልም በመጀመሪያ ደረጃ የፌዴሬሽን ምክር ቤት ምክር ቤት ያው ህገ መንግሥት አጣሪ ጉባኤ ባለው ባለሙያ ይታገዛል እንጂ የባለሙያ ስብስብ አይደለም እና ከፍተኛ ቀውስ ነው ቀውስ ኢኮኖሚያዊ ቀውስ ነው የፈጠረው የሚል አስተያየት አለኝ ስለዚህ የህግ ማሻሻል ይጠይቃል እስከዛ ሰበር ሰሚ ህጉን ያገናዘበ እውነተኛ የሆነ ፍትሐ የሆነ የህግ ትርጉም ሊሰጥበት ይገባል ስለዚህ አስተያየት ሰጫዎቻችን በአንድ በኩል ሊካፈል ይገባል ያሉትም ከህጉ አንጻር ፍርድ ቤቶች የሚከተሉት ጉዳይ ነው ሊካፈል አይገባም የሚለውም በከፊል ፍርድ ቤቶችም ባለሙያዎችም የሚከተሉት በተግባር የምናየው ነው ስለዚህ ህጉ በዚህ ላይ ምን ይላለ የሚለው ያለው ነገር የለም ትርጉም ነው የሚፈልገው ትርጉም ይፈልጋል ወይም ደግሞ መሻሻል ይፈልጋል የሚል አስተያየት ነው ያለኝ ጠሩ ህጉ ምን ይላል ሰበር ምን እየወሰነ ነው ፌዴሬሽን ምን ወሰነ የሚለው ምላሽ ተሰጥቶበታል ቅድም ስናነሳው የነበረው በተለያየ ሀገር ወይም ደግሞ ሀገር ሊሆን ይችላል በተለያዩ ቦታ እየኖሩ ነገር ግን እየተጠያየቁ እየተረዳዱ ከሆነ በጣም ብዙ ጊዜ ለረጅም ጊዜ አ ዓመትም አአምስት ዓመትም ቢኖሩ ጋብቻው እንዳለ ነው የሚቆጠሩል ልክ ነው የሚለው ጋብቻው እንዳለ ነው ቅጽ 13 ላይ ምን ያገብረ ስላሴ በሚል እኔም ምራሱ የተከራከርኩበት ነው ሰበር ሰሚ ውሳኔ ሰጥቷል የማስረጃ ጉዳይ ነው ስለዚህ አብረው የሚደጋገፉ የነበረ ገንዘብ እየላኩ ልጃቸውን በጋራ እያሳደጉ ቤት በጋራ እየሰሩ ደብዳቤ እየተጻጻፉ በስልክ የተራጉሉ እንደዚህ የሚረዳዱትን በመፋታት ሀሳብ በመለየት ሀሳብ ያልተለያዩትን ጥበቃ ያደርጋለሁ ያን ጋኛው ጋብቸዋል የቅድ አንድ ላይ አብሮ መኖር በአንድ ቤት አደለም ህጉም በስምምነት ተለያይቶ መኖር ይችላሉ በተለያየ ቦታ ይላል ያ የተፈቀደ ነው በስምምነት ነገር ግን ያለ በቃኝ በቃ ተባብለው የተለያዩትን ሰዎች የየራሳቸውን ህይወት ሌላው ቀርቶ የአሁን የቅድሞ አቶ አበበ አልተገለጸ ፍሬ ነገሩ ላይ እ አግብተውም ሊሆን ይችላል ስለዚህ አግብቶም ሊሆን ይችላል ሁለቱም አግብቶ ሊሆን ይችላል እና በዚህ መልኩ በሙሉ ሀሳብ የተለያዩትን ነው እግዲ ፍቺ ብሎ ትሚለው ነገር ግን የመጨረሻ መልእክት ማስተላልፈው በወሳይ ኩነት አዋጅ መሰረትም ጋብቻ ሲፈጸምም ማስመዝገብ ልጅም ሲወለድ ማስመዝገብ ሰውም ሲሞት ማስመዝገብ ፍችም ሲኖር ማስመዝገብ ግዴታ ነው ስለዚህ በፍርድት ፍችን በከይሉንታ ወይ በትለ ከማለት ውጤቱ ከፍተኛ መሆኑን አስቦ ለጋብቻው ብቻ ሳይሆን መጓጓት ለጋብቻው ብቻ መቸኮል ሳይሆን አብረ መኖር እስካልተቻለ ድረስ ለመፋታት መቸኮል ባያስፈልግም ነገር ግን ሙሉ በሙሉ ቸልተኛ ሆኖ ተለያይቶ መኖር ተገቢ አይደለም በአግባቡ በውል መለየት በወጉ መለየት ተገቢ ነው ይሄ ገጠር አካባቢ ብዙም አይታይም በከተማው ነው አንዳንድ አለማወቅም ይመስለኛል እንግዲህ ህጉንም አለማወቅ ነው ውጤቱንም አለማወቅ ይኖራል ልጆች ታሳድግ ወይም ልጆች እሱ ጋር አለ ይባል ጋብቻው ባንጠቀምበትም ፍች አልፈልግም የሚሉ ሴቶችም ወንዶችም አሉ በተለያየ ምክንያት ነገር ግን የተለያየ ባለሙያን በማማከር ምን ውጤት ያስከትልብኛል በሚል በወጉ ፍቻ አድርጎ ማስመዝገብ ወሳይ ኩነት ተገቢ ነው ለህዝባዊጠቅምላለመግባትም ላለመጎዳትም ለህዝባዊ ጠቀሜታም ለስታቲክስም ጠቀሜታ አለው ለተለያየ ጠቀሜታ አለው ህዝባዊ ጠቀሜታም አለውና እና ፍቹን በአግባቡ አድርጎ ማስመዝገብም ተገቢ ነው የሚል እምነት አለ ምናልባት ባይገናኙ እንኳን አንዱ ውጭ ሄዶ ቢጠፋበት በሌለበትም በጋዜጣ ማስታወቂያ ወጥቶ ማስወሰን ይችላል እና በዛ መልኩ ለፍቺ መገፋፋት ሳይሆን ነገር ግን በአግባቡ መስመሪያ ማስያዝ አለባቸው የጋብቻቸው ሁኔታ መልካም አርማቻችን እንግዲህ የዛሬው የህግ ነገር ፕሮግራማችን ይህን ይመስል ነበር ቀደም ሲል በቀረበው ጉዳይ ላይም ህጉ ምንድን ነው የሚለው በሚለውና እንዲሁም የህግ ባለሙያዊ የራሳቸውን አስተያየት ጨምረው ማብራሪ ሰጥተዋል እንግዳችን በጣም ነው የማመሰግነው አቶ ፊልጶስ ሳይናለም የህግ አማካሪና ጠበቃ ናቸው በሚቀጥለው ሳምንት ደግሞ ሌላ የህግ ጉዳይ ይዘንላችሁ እንቅርባለን ማለት ውይቱ መራው ስለነበረን ቆይታ በጣም አመሰገንኩኝ